ቦልማ መገርሳ በጨፌው ተንጨፈጨፉ። ጉድ ነው፣ ታሪክ ነው የምትሰማው። አሁን ያ ጨፌ ቢረግጡት ጨፌ ያረጋል ብሎ ማናሰበ የሁለት ቀን ግምገማ ብሎ ገብቶ ሲያበቃልህ ወዳጄ ቦለማ መገርሳ ብልጽግና ፓርቲ የብልጽግና ፓርቲ አስተሳሰብ ኦሮሞ ውስጥ እንዳይገባ ሲሰሩ ነበረ። እቢሉ ቲም ለማ ምን ነበረ ትላል እንዴ? ትቀልዳለህ እንዴ? ያኔም ቢሆን ጠቅላይ ሚኒስትር ሁኑ ሲባሉ እማረሳው እኔ ህዝቤ የሰጠኝን አደራ ወደ ኋላ ትቼ የትም አልሄድም። እኔ ራሴን ጠየቅኩ። የኦሮሞ ህዝብ የሰጠውን አደራ ጠቅላይ ሚኒስትር ሆኖ መፈጸም አይቻል ይሆን እንዲ ብዬ ግራ ተጋባ። ሰውየው እኔ ጸጥ የሚል ሰው ብዙ ያስፈራኝ፣ ጸጥ ያሉ ናቸው። ታዲያና ትላንትና ቀኑን ሙሉ ሲናፈሱ የነበረ የሽመልስ አብዲሳ ወሬ ቀርቶ እነሆ እንግዲህ ሽመልስ አብዲሳ የሚሉት የኦሮሚያ ክልልን ምክትል ፕሬዚዳንት መሆኑን። እንግዲህ ሰው እኮ ትንሽ አለ አይደል፣ ያኛውን ስም ይወዷሉት። ኦቦ ለማ መገርሳን ማለታቸው ነው ለካስ። እኔ ብዙም ይሄ ወጣቱ ይሄ ሽመልስ የሚሉት ብዙም አይመቸኝም። አንድ የነፍጠኛ፣ አንድ የጉበኛ፣ አንድ የተላላኪ፣ አንድ አከርካሪ ሲል ስለሰነበተ ሁለት አፍ ነው ሰው እና በእርግጥ እኔ ለመጀመሪያ ጊዜ ይመስለኛል ይሄ ጨፌ የተባለው የኦሮሚያ ይሄ የሚሰበሰቡበት ጉዳይ ቁም ነገር አዘል ነገር ያመጣው ዘንድሮ ነው። ከዘንድሮም ደግሞ ትናንት ህዝቤ የሚለው ኦሮሞ ነው። ኦሮሞ እንዴ ሞኝ አረጎ እንዴ? ኦሮሞ ንቆት እኮ ነው። ንቆት በአይነ ቀውማ ኖሮ ከዛንማ እኔ በመሰረቱ ጣይባ ሐሰንን አላቃት ብልሻለኝ። ትኩረቴ ለማ ላይ ለማ ተዘፍኖል ለማ ለገበያው ቀርቧል። ለማ ተመስገን። ለማ ኦሮሞ ሳይሆን የኢትዮጵያ ሕዝብ የሰጠውን አደራ ሳይወጣ በመቅረብ ከነ በረከት ስሙ በምን ይተናነሳል? በምን ይተናነሳል? ንገረኝ እስኪ። አሾፋል በረከት ስምኦን እስሩ የጀመረው
ከማዕከላዊ ኮሚቴነት ቱር አድርገው ሲያባሩት አስቀድሙ። ቀጥሎ የሚሆነውን ጠብቅ ወዳት፣ ይቺው ትበቃኛለች ትላለህ። ጠብቅ ለኢትዮጵያ የማይበጅ ለኦሮሞ የማይበጅ ኦሮሞ ምንድን ነው? የኢትዮጵያ ክፍል ድሩም በጣም ጽንፈኛ ኦሮሞዎች አብይን ሳይሆን ለማን ይወዱት? እዚህም ከተማችን ውስጥ ያሉ የቀረበ ሰዎቻችን ራሱ ለማ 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 ይላሉ። ለማ ታዲያ አላ ሰርጽ ብሎ ሲጋፋ ስለቆየ ተገፍ የነው የሚገባ። እናም ደስ ብሎኛል፣ እውነቴ በጣም ነው ደስ ያለ። እንዲህ እንዲህ ያለውን እየመነገለ ሲያወጣ እውነትም ጨፌ ቅባታማ የስብሰባ ቦታ ነው ብለን ልናስበው ይችላል። ጨፍ ጨፍ ካለ ድሮ የሐረር ቡና ሲቆላ ጨፍ ፊል ነበረ ቅባቱ። መብካካትና ይሄ ዝም ብሎ ስር ለስር መሄድ ቀርቶ ፊት ለፊት ያጠፋው እየወቀሰ የሚመነግል ህዝብ ሲፈጠር፣ መሪ ሲፈጠር ያኔ ብቻ ሀገር ትክክለኛ ሀገር ትሆናለች። ባለ ራዕይ የሚወለደው ስርዓት የተበጀለት ማህበረሰብ ውስጥ ብቻ እንጂ በየመሸታ ቤቱ አይወለድም። ባለ ራዕይ የለም። መለስ ዜናዊ አጥቃሚና ጠጪ አጫሽ ያደረገው ባለ ራዕይ ሲኖር ስለሚጠይቅ እምቢ ስለሚል ስለማይገዛ፣ ስለዚህ ተስፋ አስቆርጦ የልጆቹን ሞራል ቆርጦ እንደዛው እንደደበዘዙ ሊገዛቸው ነበር ይፈልግ። እሱን አስቀድሞ ሲቆርጥ ጊዜ ያህል የዚች ምድር ትንሣኤ ያኔን ይጀምር። አሁን በኦሮሞ ሞኝነት ይቅርታ፣ የኦሮሞ ልጆች ሞኞች ናችሁ። እሺ ሞኞች፣ ድሮም ቢሆን ከአህያ እኩል አይደለንም። መርሃም ማለቱ ሳይሆን ከአህያ የተሻለ አስተሳሰብ፣ የጉዞ መገኘት፣ ስም አወጡልን ብላችሁ ስትከራከሩ ስሙ እዛው ነው። አሁንም ዛሬ ይቅርታ አድርጉልኝ እንዴ፣ ሰው የሚላችሁን አትሰሙማ፣ አትሰሙም። ጆሮ ለባለቤቱ ባዳ ነው። እኔ ልንገራ ሞኝ በመሆናችሁ ለጆሃርን የመሰለ ሰው ስታቆለባበሱ ቆያችሁ። የሰውየውን አካሄድ ለምን እንደዚህ እንደሆነ ምን እያደረገ እንደሆነ ትምህርት ቤት ገብቶልኛል ወይ ብሎ የማይጠይቅ ማህበረሰብ ከሞኝ በላይ ቂል ነገር። እዚህ ለማ መገርሳም ቢሆን አስቦልህ እንዳይመስል፣ ክርስቲያንም ቢሆን መንጤም ቢሆን አስቦልህ አይደለም። ያኔም ቢሆን ጠቅላይ ሚኒስትርነቱ እግዚአብሔር ራሱ በኢትዮጵያ ምድር ላይ ነው የከለከለ እንጂ አዲስ አበባን ፊንፊኔ ብሎ ከወለጋና ከየትም ሰው እያመጣ ሰግስጎ
የአዲስ አበባ ህዝብ ወደ ጥቅ ያስወጣው ነበር። ዶክተር አብይ እኮ የተሰጠችውን ኢትዮጵያ ሀብሏን ለለማ መገርሳ ነበር የሸለሙ። አታስተውልም እንዲ አንተ ኢትዮጵያንን ካ በሎኗ እኔ ገብታኛለች ወዳታለሁ። እላይ ላይ ባልሰቅራትም ውስጤ ናት። አንተ ግን እንካ ኢትዮጵያ ነ ብሎ ነበር የሰጠው ነው። ኢትዮጵያ ለማ ውስጥ ካለች ባላቅ ይኔ እርግጠኛ አይደለም። ኢትዮጵያ ሱሴ ናት በማለቴ ምንድን ነው ጥፋቴ ብሏል። ምንም ጥፋት የለም። ግን ኦሮሞን ጅል ከእርሻና ከምናምን የማይወጣ ህዝብ አድርጎ ማሰብ፣ ያልተማሩ ልጆችን ለመግዛት ማሰብ፣ ራሱ ከጆሃር መሐመድ ጋር ተቀናጅቶ ለመስራት ማሰብ በራሱ የኦሮሞ ህዝብ መናቅ ነው። አጼ ምኒልክ ጋር ምን አስኬዳችሁ? ኦሮሞች ራሱ ጆሃር ይንቃችኋል። አጼ ምኒልክማ ሹማምንት አድርገው እንዳትነኳቸው ሰው እንደሚንቃችሁ ስለሚያውቁ እንዳትነኳቸው ተብሎላችሁ ዞሮ እሳቸው ላይ መጣችሁባቸው እንጂ እንዳትነኳቸው ተብሎላችኋል። ከጋማ ከብት ቆጠሩን ምኒልክ ትላለህ። ዛሬ በሎንዶን በአሜሪካ በካናዳ በአውስትሬሊያ ተቀምጣችሁ እንዳናንተ ያለ አጋሰስ የለም። እኔ ልንገራችሁ፣ ንገሩን ካላችሁ ከብት ያ እንደውም ይሻላል። ምክንያቱም ጋጣውን ያውቃል፣ መግቢያውን ያውቃል። እናንተ ኢትዮጵያን ዳውን ዳውን ኢትዮጵያ እያላችሁ ከመሳደር በላይ የቁም ከብትነት ምን አለ? ስድብ ነው ይሄ? አይደለም፣ ሪያሊቲ። በሰለጠኑ ህዝቦች መካከል እንኳን ኖራችሁ ያልተቀየራችሁ እናንተ ናችሁ። ስለዚህ መጀመሪያ ራሳችሁን ቀይሩ። ኦሮሞ ነን ብላችሁ አታውሩ። ያሳፍራል፣ ያሳፍራል። ምክንያቱም ኦሮሞነን ከምትሉ ኢትዮጵያዊነን ብትሉ ኦሮሞነታችሁ በውስጥ ታዋቂነት ስለሚታወቅ ትከበራላችሁ፣ አገር ወዳድ በመሆናችሁ። ጠይባ ሀሰን አትገን ለማ እንዲህ ካረገ እሷማ ሌላም ብታረግ አይገርም። ሌሎችም አሉ፣ ሌሎችም መመንጠርና መውጣት ያለባቸው ከኦሮሚያ። በተለይ ኦሮሚያ ከዚህ በፊት እንደተናገርኩት የመለስ ዘር ፍትፍት ብሎ የበቀለባት ብቸኛ የኢትዮጵያ ክፍል ብትኖር ኦሮሚያ ናት። ኦሮሚያ ሲላል አቤት እያለች ስታሽኮደጉድ የነበረች ብቸኛ ሶማሌ፣ ቤንሻንጉል፣ አፋር፣ አማራ በፍጹም ደግሞ እንደዛ ነው። በአማርኛ እየተናገሩ ቋንቋቸውን እየተናገሩ ከህዝብ ጋር ሰላማዊ ሆነው የቆዩት ለማፈር ቢኖር አትጠቀምበትም። ልንገር ኤርትራ ከኢትዮጵያ ተገንጥላ ከነ ባህሯ ደርቃለች። ባህር ስላላት ምን ሰራች ኤርትራ? እስቲ ንገር። ተገንጠል ታየዋለህ። አፈር አንተ ራስ አፈር ነው። አፈር ለምነው ወንዝም አለኝ
አዲስ አበባ ጋር ነው መብራት የምታገኙት። አዲስ አበባ በርታ፣ አንተ ተጨልማለ ለንገር። ስለዚህ የኦሮሞ ወጣት ተማር ተማር፣ ፈረሱን ተውና አህያውን ተውና ትምህርት ቤት ግባ፣ ቁጠር ፊደል፣ አገናዝብ፣ አስብ። ያኔ ብቻ ሰው ተብለ ትጠራለ። የትኛውም ሰው ኦሮሞም ሆነ አማራም ሆነ ትግሬም ሆነ ጉራጌም ሆነ ወላይታም ሆነ ምንም ቢሆን ካልተማረ ሰው አይባልም። ሰውን ሰው ያደረገው ትምህርት ነው። አንተ የተወለድከው በኢህአዴግ ዘመን ነው። እኛ ግን የሰነበትን ሰዎች ነው። ትምህርት ሰው ያደርጋል። ታስባለህ፣ ታገናዝባለህ፣ የቱን ከየቱ ትለያለህ። ፈረስህን እየጫንክ እየዘለልክ አዲስ አበባ መምጣት ታቆማለህ ማለት ነው። አብይ ይንገስ፣ አብይ ሺህ ዓመት ይንገስ። አብይ አስተዋይ አስተዋይ ሩህሩህ፣ በዛው ልክ ደግሞ የሚገባውን ውሳኔ ማድረግ የሚችል እንደ እባብና እንደ እርግብ የሆኑ ትክክለኛ ክርስቲያን ሰው። እባቦች ሲሽሎኮሎኩ፣ እርግቦች ሲበሩ በሹልክሉክ የሚያያል፣ በሰማይም ይበራል፣ በሰላምም ያናግራል። አብይ ለዘላለም ይንገስ እና ጨፌ ኦሮሚያ ተንጨፍጭፋ ለማን ጨፋ አርጋ ስላወጣችሁ፣ ከማዕከላዊ ኮሚቴነት ስለታገደ ደስ ብሎናል፣ ደስ ይበላችሁ። አባይ ከተሞላ በኋላ ያላገኘ ነው ድል የለ። ገና ብዙ ድል እንቆጥራለን። እናም መልካም ዘመን ይሆንላችሁ። አርሴማ በቀለ ነኝ። መልካም ይቅ